ቅዱሳን እግዚአብሔር ቤተሰቦች እንደምን አላችሁ? ፓስተር ሚኪ ባላለሁ ከተቀበለ እግዚአብሔር ቃል አገልግሎት ቤተክርስቲያን ነው። አሁን ይሄንን ንግግር ማደርገው በፊታችን ጥቅምት 26 ከጧቱ 12 ሰዓት ጀምሮ በዲያስፖራ አደባባይ ቤተክርስቲያን ያዘጋጀችው የጎዳና ላይ ሩጫ አለና ሁላችሁም ይሄን ፕሮግራም ተከታተሉ። መጣችሁ ይሄንን ሩጫ ከኛ ጋር እንድትሮጡ ለበጋበዝ ነው። ይሄ ሩጫ በቀጣይ ዘመናችን እግዚአብሔር በእያንዳንዳችን ውስጥ ያለውን ተልእኮና ዓላማ ለመፈጸም ልንሮጥ ይገባናልና ያንን የተልእኮ ሩጫችንን የሚያመላክት ለእግዚአብሔር መንግስት በቀጣይ ዘመናችን የምንሮጠው ሩጫ የሚያመላክት አጠቃላይ ጊዜያችንን እንዴት አድርገን መጠቀም እንዳለብን የሚያመላክት አመላካች ሩጫ ነውና የዛለት 7 ኪሎ ሜትር ስንሮጥ በቀጣይ ዘመናችን ያንዳንዳችን በየግልም እንደ ቤተክርስቲያንም የምንሮጠውን የህይወት ሩጫ ያመላክታልና ሁላችሁም መጣችሁ ከኛ ጋር ይሄንን ሩጫ እንድትሮጡ አሳስባለሁ። እንግዲህ ዋና የዚህ ሩጫ ቲም ወርዱ ወይም መሪ ቃሉ በጊዜ እንሩጥ የሚል ነው። በጊዜ እንሩጥ ያልነው ጊዜያችንን በአግባቡ በቀጣይ ዘመናችን መጠቀም እንዳለብን ለማሳሰብ ነውና ስለዚህ በጊዜ እንሩጥ በሚል ሐሳብ የተዘጋጀው ሩጫ ሁላችሁ መጣችሁ ከኛ ጋር እንድትሮጡ አሳስባለሁ። ከዛ በፊት ከጥቅምት 20 እስከ ጥቅምት 25 ማለት ነው ከሰኞ እስከ ቅዳሜ ኮንፈረንስ ይኖረናል። በጊዜ እንሩጥ በሚለው ሐሳብ ላይ ኮንፈረንስ ይኖረናል። ኮንፈረንሱ ላይ የተለያዩ እግዚአብሔር ሰዎች መጥተው ስለ ጊዜን በሚመለከት የእግዚአብሔርን ሐሳብና የእግዚአብሔርን ቃል ያካፍሉናል። ይሄንንም ኮንፈረንስ እንድትመጡ አሳስባለሁ። ልክ የኮንፈረንስ ቅዳሜ ምሽት ያልቀና ከዛ በኋላ እሁድ በሌሊት ሁላችንም ዲያስፖራ አደባባይ ላይ ተገናኝተን እንሮጣለን። እንግዲህ ቀጥቀሪ ዘመናችንን መጪው ዘመናችንን ያሰበን ለእግዚአብሔር መንግስት ምንሮጣው ነገር በግል ምንሮጣው ነው ብቻ ያሰበን ለዛ ሩጫ ምሳሌ የሚሆነውን ይሄን ሩጫ እንሮጣለን። ሁላችሁም እንደምትመጡ ተስፋ አረጋለሁ። በጣም ብዙ ሰዎች ይመጣሉ በለቱ ብዙ ዘማሪዎች፣ ብዙ ሰባኪዎች፣ ብዙ ፓስተሮች የሚገኙ በፕሮግራም ነው። እናንተም ከኛ ጋር ሁኑ። እግዚአብሔር ያክብራችሁ። ወዳችኋለሁ። ተባረኩ። እስከዛ ድረስ በጸሎት እንድታግዙን አደራላለሁ። ኮንፈረንሱም ስላለ ለእያንዳንዱ ነገር በጸሎት ከኛ ጋር ቆሙ። እግዚአብሔር ያክብራችሁ። ተባረኩ። ሰላም ለእናንተ ይሁን። ፓስተር ቴዲ ባላለሁ ከተቀባ የእግዚአብሔር ቃል አገልግሎት ቤተክርስቲያን። በቤተክርስቲያናችን ውስጥ ጥቅምት 26 በጊዜ ንሩጥ የሚል የጎዳና ላይ ሩጫ ፕሮግራም አዘጋጅተናል። ሁላችንም ያኔ በማለዳ በመገኘት በጊዜ ንሩጥ የሚለውን መርህ እንድናሳካ ጥሬና አቀርብላችኋለሁ። ሁላችንም በዚያን ቀን እንገናኛለን። በጊዜ ንሩጥ። ሰላም ጤና ይስጥልኝ ቅዱሳን፣ እንዴት ናችሁ? ዘማሪ ዙራይ ጸጋ ባላለሁ። ጥቅምት 26 በሚኖረን የሩጫ ጊዜ ሁላችሁም እንድትገኙ አበረታታችኋለሁ። እኔም ሮጣለሁ፣ እናንተም እንድትመጡ በድጋሚ አበረታታችኋለሁ። በጊዜ እንሩጥ። ለበለጠ መረጃ 0911 65 0838 0911 24 6187 0911 19 32 62 ይደውሉ።